ሻሎም ይህ በተልእኮ ለትውልድ ዓለም አቀፍ አገልግሎት እየተዘጋጀ የሚቀርብላችሁ ኤንሸንት ዊዝደም የተሰኘው የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራሞቻችን ላይ የተለያዩ ፕሮግራሞችን ከኔ ጋራ የመጽሐፍ ቅዱስን ሐሳብ እያነሳን እያየን ነበር። በተለይ ባለፈው ስለ እውነትና በሐሳብ ስለሚሆን ጠላትነት ተመልክተን ነበር። ነገር ግን እግዚአብሔርን በሐሳባችን እንዴት ነው ምንሰድበው? ባኗኗራችን እንዴት ነው ምንሰድበው? ባካሄዳችን እንዴት ነው ምንሰድበው? በእምነታችን ውስጥ እንዴት ነው ምንሰድበው? ብዙ አይነት ስድብ እግዚአብሔርን እንሰድባለ። መጽሐፍ ቅዱሳችን እንደሚናገረው የስድብ አፍ ለአውሬው ተሰጠ ይላል። መቼም እግዚአብሔርን መሳደብ ማለት እግዚአብሔርን ሰውን እንደሚሰድብ አይነት ስድብ መሰዳደብ ማለት አይደለም። በጣም ብዙ ሰው የኃጢያትን ስር የኃጢያትን ዋናውን ስፍራ መነካካት አይፈልግም። እላይ ላዩን ያምልኮ መልክ የሃይማኖት መልክ የሃይማኖት ስርዓት ምናምን ውስጥ መመላለስ ይወዳል። ደስ ይለዋል። ድግስ ይደግሳል። በዓል ይጠብቃል። የሆኑ ነገሮች ያደርጋል። ቸርች ይሄዳል። ይጸልያል። ይጾማል። ይዘምራል። በቃ መጽሐፍ ቅዱስን ቁጭ ብሎ ያነባል። ግን ዋናውን ስፍራ በህይወቱ ማስነካት አይፈልግም። ዋናው ስፍራ ሐሳብህ ነው። ሐሳባችን ውስጥ ጠላትነት አለ። ሰው ሐሳቡን ነው ማጠብ ያለበት። ሐሳቡን ነው ማንጻት ያለበት። ምክንያቱም ሐሳብ የሚቀየረው በፈቃድ ምክንያት ብቻ ነው። ከሌለ ምን ክፉ ቢያረጉብን ወገኖቼ፣ ምህረት አዲስ ቀንና ልብ ይፈጥርልናል። ምህረት መልካም ቀንን ይፈጥርልናል። ማህበረሰባዊ አስተሳሰባችን ውስጥ ታትሟል። የጠላትነት ሐሳብ ነው የሚያባላን፣ ምቀኛም ያረገን፣ መልካም ነገር እንዳናይ የሚያረገን የጠላትነት ሐሳብ። ከጠላትነት ሐሳብ የምትወጡት በምህረት ነው። መልካምነት ከሚሰራ ስራ አይመጣም። ከሐሳብ በሚጀምር ቅንነት ውስጥ ነው ያለው። መልካምነት ሰው የሚያደርገውን ድርጊት መልካም ነው ብሎ መቀበል፣ ከዛ ነው መልካምነት የሚጀምረው። ሐሳቡ ከሆነ ጠላት የሚሆነው መንጻትም ካለበት ሚነጻው በሐሳቡ ነው። እውነት ምንድነው በሚለው ሐሳብ ላይ
እውነት የሚባለው ነገር መለኮታዊ ማንነት ወይንም በክርስቶስ የተፈጸመ የሕይወት ሥርዓት ነው የሚለውን ስንማር ነበር። ይሄ የሚያመለክተው እውነት በእውቀት መለካት አይችልም ማለት ነው። እውነት ማለት በሰው አይምሮ መጠልክ የሚወሰን ነገር አይደለም ማለት ነው። ተፈጽማ በኢየሱስ አካል ይዛ ልክ ዛፍ በልተ እንደሞትከው መዳንህም እውነት ሆኗል። ድናል እውነትም ማመናቀቶክ ነው። ኢየሱስ ቤዛ ሆኖልሃል፣ ዋጋን ከፍሎልሃል፣ በቁስሉ ተፈውሳል። እውነትን እወቅ። እውነትን ስታውቅ አርነት ትወጣለህ። ጌታ ኢየሱስ እውነትን ሊነግረን የተወለደው እውነትን ሊመሰክርልን ወደ ዓለም የመጣው ለሌላ ነገር ኢየሱስ አልመጣም። እውነቱ ደግሞ የእግዚአብሔር ቃል ነው። እውነቱ ምንድነው? እውነቱ እስኪ ወደ ዙፋኑ እንሄድ። ራእይ መጽሐፍ ምዕራፍ እግዚአብሔር ወልድ አማኑኤል የሆነ ሐሳብ አይደለም ክርስቶስ። ከዘፍጥረት ምዕራፍ 3 ጀምሮ እስከ ሚልኪያስ ነብዩ የትንቢት የመጨረሻ ቃል ድረስ ያሉትን ቃሎች ሁሉ የፈጸመ ጌታ፣ አካል ያስያዘ ጌታ፣ እውነትን የፈጸማት ያደረጋት። ይወለዳል ተወለደ፣ ወደ ግብጽ ይሰደዳል ተሰደደ፣ ልጄን ከግብጽ ጠራሁት ይላል። ዛሬ ደግሞ ጠላታችን ስለሆነው የሰው ልጆች በትክክል ስላልለዩት፣ ነገር ግን የሰው ልጆች ሁሉ ጠላት ስለሆነና ጌታ ኢየሱስ ክርስቶስ ይህንን ጠላትነት ሊያጠፋ የመጣበትን የሕይወት ሥርዓት እናያለን። በመጽሐፍ ቅዱሳችን በጣም ብዙ ሰዎች የሚሳሳቱበት ሐሳብ ይህንን መጽሐፍ የሚረዱበት መንገድ ነው። ይሄ መጽሐፍ ለብዙዎች ሰዎች የሚመስላቸው የአንድ ሃይማኖት መመሪያ ወይንም ደግሞ ሕግና ትእዛዝን የያዘ የአንድ ቡድን አስተሳሰብ ይመስላቸዋል። ነገር ግን ይሄ መጽሐፍ በትክክሉ ከተረዳ ነው ቀጥታ የሚያወራው ከመጀመሪያው የመጽሐፉ የመጀመሪያ ክፍል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ካስቀመጠው ታሪክ ጨለማን በጥልቁ ላይ ነበር ብርሃንም በዚያ ነበር ብሎ አዳምን እግዚአብሔር አምላክ እንደፈጠረው ይናገራል። ይሄ ማለት እግዚአብሔር ከፈጠረበት ጊዜ ጀምሮ ከሰው ልጆች ጋር ያለውን ታሪክ የያዘ መጽሐፍ ነው ማለት ነው። እግዚአብሔር እዚህ መጽሐፍ ላይ ካስቀመጣቸው ነጥቦች መካከል የሰው ልጅ አንድ ብቻውን ይያለ በሃይማኖት ወይ በቡድን ወይ በዘር ወይ በጎሳ ወይ በቋንቋ ወይ በእውቀትና ባለማወቅ ወይ በድህነትና በሀብት ልዩነት ሳይፈጠርበት በነበረበት ዘመን ላይ አንድ ብቻውን ሳለ እግዚአብሔር እንዴት እንደፈጠረው ከዛ ደግሞ ማን እንዳሳተውና እንዴት ጠላት ወደዚህ ዓለምና ወደዚህ የሕይወት ሥርዓት የሰው ልጅ እንዳስገባው የሚናገር መጽሐፍ ነው። በዚህ መጽሐፍ ውስጥ ከተቀመጠው ምስጢር ውስጥ ዛሬ የማሳያችሁ ስለ ጨለማ ምስጢር ነው። ይህ መጽሐፍ ስለ ጨለማ ምስጢር የሚናገርበት ሐሳብ በትክክል ከገባችሁ በሕይወት ዘመናችሁ ሁሉ እውነተኛ ጠላታችሁ ማን እንደሆነ በማወቅ እርሱን ለመቃወም ደግሞ በክርስቶስ ኢየሱስ ብርሃን የሆነበትን የሕይወት ሥርዓት መቀበልና መያዝ አለብን ማለት ነው። ጌታችን ኢየሱስ ክርስቶስ ሃይማኖት አይደለም ወይንም ቡድን አይደለም ወይንም የአንድ የሰው ልጆች መካከል ያለ የአስተምሮት ወገንን የሚከተል አይደለም። ጌታ ኢየሱስ ክርስቶስ የተገለጠበትን ዋና ዓላማ ዮሐንስ በመልእክቱ እንደዚህ በማለት አስቀምጦታል። በአንደኛ ዮሐንስ መልእክት ምዕራፍ 3 ላይ ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህም የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። በዚህ ስፍራ ላይ የተቀመጠውን ቃል ስትመለከቱ በተለይ እንግሊዘኛውም በቃል የተጠቀመው for this purpose the son of god manifest ይላል። በዚህ ዓላማ የእግዚአብሔር ልጅ
ተገለጠ። For this purpose የእግዚአብሔር ልጅ የተገለጠው ሃይማኖት ሊያቋቁም አይደለም። የእግዚአብሔር ልጅ የተገለጠው ትምህርት ሊያስተምረን አይደለም። የእግዚአብሔር ልጅ የተገለጠው ህግ ሊሰጠን አይደለም። የእግዚአብሔር ልጅ የተገለጠው የዲያብሎስን ዓላማ ሊያፈርስ ነው። የዲያብሎስን ዓላማ for this purpose the son of god manifest to destroy the work of the devil የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ስለዚህ ዲያብሎስ ማን ነው? ዲያብሎስ ምንድነው? በሰው ህይወት ውስጥ በሰው ዓለም ስርዓት ውስጥ የሰው ልጆችን ሁሉ ወክለን ወይንም አሁን እንደዚህ ቢልናገር ልዩ ፍጥረት የሆኑ ከሰማይ ወይ ከሌላ ስፔስ ላይ አሉ ተብለው የሚገመቱ ኤሊየንስ ወደዚህ ምድር ቢመጡ የሰው ልጆች ሁሉ እንዴት ነው የሚቆሙት? እንደ አንድ ወገን፣ እንደ አንድ ህዝብ፣ እንደ አንድ ማንነት ነው የሚቆሙት። ስለዚህ አንድ ነን ማለት ነው። አሁን አጉራችን፣ አገራችን፣ ድንበራችን እያልን ያለንበትን አንድ ፕላኔት ላይ ከተለያየ ነገር ጥቅምና ከተለያዩ ሰዎች የግል አምቢሽን እየተነሱ በአለም ላይ እርስ በርሳችን ጦርነት እንዋጋለን። የዓለምን ፖለቲካ አቅጣጫ በትመለከቱ ኒኩሌር የሚሰራ አገር ኒኩሌር የሚሰራው የሰው ልጅ ለማጥፋት ነው። አንደኛው አገር የከፍተኛ የጦር ኃይልና እንቅስቃሴ የሚያካሂደው የሰው ልጅ ለማጥፋት ነው። ግን እንደዚህ አስባችሁ ታውቃላችሁ? ሌላ ተቃራኒ ኃይል ከሰማይ መጥቶ ብዙ ጊዜ ሳይንስ ፊክሽን ፊልሞች ላይ እንደምናየው ቢነሱብን የሰው ልጆች መሳሪያቸውን ወዴት ያዞሩታል? የሰው ልጆች ኃይላቸውን ወዴት ያዞሩታል? የምንዋጋው ስለ ሰው ልጆች መኖር ሰርቫይቫል እንጂ የምንዋጋው ድንበር ለማስፋት አይደለም። የምንዋጋው የሌላ ነገር ሀብት ለመዝረፍ አይደለም። ወይንም በተለየ ጥቅምና ፖለቲካዊ ግጭት ላይ የሐሳብ ግጭት ላይ ተመስርተን አይደለም። እንደዚህ ነው አሁን ማሰብ ያለብን። ሰይጣን ማን ነው ተብሎ ሲጠየቅ ሰይጣን ከሰማይ የወደቀ ኪሩቤል የሚባል ዝርያ ያላቸው በእግዚአብሔር ዘንድ ይኖሩ የነበሩ የመላእክትም በሰማይ እንደሚኖሩ ኪሩቤሎች የሚባሉትም በሰማይ የሚኖሩ አንድ ፍጥረት ነበር። በሰማይ ላይ ኃጢአት ሰራና ይሄንን ኃጢአት የሰራ ከመላእክት አንድ ሶስተኛውን እርሱን ሲከተሉት ሰይጣን ወደ ምድር ተጣለ። ሰይጣን የሰው ዘር አይደለም። ሰይጣን ከሰው ጋራ ሪሌት አያደርግም። በዝርያው የኪሩቤል ዝርያ ሆኖ መጽሐፍ ሲናገር ሰው ከመፈጠሩ በፊት ምድር ከመፈጠሯ በፊት ነው ከሰማይ የተጣለው። ከሰማይ ወደቀ ማለት ነው። ይህ የጨለማ ዓለም ገዢ ወይንም ሰይጣን የምንለው በምድር ላይ በወደቀበት ጊዜ ምድር ሰው አልነበረባትም፣ የሰው ልጅም በምድር ላይ አይኖርም ነበር። እስኪ መጽሐፍ ቅዱሱ ምን እንደሚል ከሕዝቅኤል መጽሐፍና ከትንቢተ ኢሳይያስ ላይ እናመሳክር። ሕዝቅኤል መጽሐፍ ምዕራፍ 28 ቁጥር 15 ጀምሮ ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በመንገድ ፍጹም ነበር። በንግድ ብዛት ግፍ በውስጥ ተሞላ፣ ኃጢአትን ሰራ። ስለዚህ እንደርኩስ ነገር ከእግዚአብሔር ተራራ ጣልኩክ። የምትጋረድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋውክ። በውበት ምክንያት ልብ ኮርቷል፣ ከክብሬ የተነሳ ጥበብን አረከሰ። በምድር ላይ ጣልሁ ያዩ ዘንድ በነገስታት ፊት ሰጠው ይላል። በምድር ላይ ጣልሁ ይላል። ወደ ምድር ተጥሏል። በትንቢተ ኢሳይያስ መጽሐፍ ላይ ስትመለከቱት ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ይሄንኑ ኪሩቤል የነበረውን ሳጥናኤል ወይንም ሉሲፈር ተብሎ የሚጠራውን ቁጥር 12 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያወረድክ ሆይ እንዴት እስከ ምድር ድረስ ተቆረጠ?
አንተም በልብ ወደ ሰማይ አርጋለው ዙፋኔን ከእግዚአብሔር ኳክብት በላይ አድርጋለው ከኳክብት በላይ ከፍ ከፍ አድርጋለው በሰማይ ዳርቻ በመታሰቢያ ተራራ ላይ ቀመጣለው ከደመናዎች በላይ አርጋለው በልዑል መሰላለው አለ። ነገር ግን ወደ ሲኦል ወደ ጉርጓር ጥልቅ ተወርዳል ይላል። የመጀመሪያው ነጥብ ምንድነው? ሰይጣን በዚህ ስፍራ ላይ ምድራዊ ፍጡር አይደለም፣ ወደ ምድር የተጣለ ነው። ሕዝቅኤልም ሲናገር ወደ ምድር ተጣል ካለ፣ ኢሳይያስም ሲናገር ወደ ምድር ተጣል ካለ፣ ስለዚህ አሁን ወደ ምድር ከመውደቁ ጋር ነው የሚያዘው። ወደ ምድር እንዴት ወደቀ ነው ጥያቄው። ወደ ምድር የወደቀው ከሌላ ስፍራ ወይንም ከምድር ወገን ካልሆነ ከሰማያዊ ስፍራ ከእግዚአብሔር ተራራ ከጽዮን ከሚኖርበት እግዚአብሔርን ከሚጋርድበት ኪሩቤልነት ተባሮ ወደ ምድር ወደቀ ማለት ነው። ምድር ላይ ሲወድቅ የሰው ልጅ አልተፈጠረም ነበር። ስለዚህም መጽሐፍ ቅዱሳችን እንደዚህ ይላል ዘፍጥረት 1 ቁጥር 1 እና 2 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳችም አልነበረባትም፣ በጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ይሄ ጨለማ በጥልቁ ላይ ነበር የሚለውን ቃል ስትመለከቱት በኢሳይያስ 14 ቁጥር 12 ላይ የተጠቀሰውን ወደ ቁጥር 15 ስትወርዱ እስከ ሲኦል ጥልቅ ተወርዳለ ይለዋል። ወደ ምድር ተጣልክ እስከ ሲኦል ድጥልቅ ድረስ ተወርዳለ ይላል። ስለዚህ ምድር በዚያን ጊዜ እግዚአብሔር አምላክ ፈጥሯት ምንም የሌለባት ባዶ ነበረች። ይቺም ባዶ ምድር ላይ ሰው መኖር ገና ስላልጀመረ ሰው ገና ስላልተፈጠረ በዘፍጥረት ምዕራፍ 2 ቁጥር 4 ላይ የምድር ልደት ይህ ነው ብሎ ምድርም ባዶ ነበረች አንዳችም አልነበረባትም እግዚአብሔርም አላዘነበም ነበርና አትክልትም የሚሰራባትም ሰው አልነበረም ይላል ዘፍጥረት 2 ቁጥር 4 ጀምሮ። ስለዚህ ምድር ባዶ ያለች ሰው ሳይፈጠርባት ሰይጣን ከሰማይ ወደቀ። በሌላ ማርኛ ጨለማ ለመጀመሪያ ጊዜ በምድር ላይ ተገኘ። አሁን እኔ ማስተምረው ስለ ጠላታችሁ ስለ ሰይጣን ነው። እናንተ የሰው ልጆች ሁሉ አንድ ናችሁ። የሃይማኖት ክፍፍላችሁ፣ የአስተሳሰብ ልዩነታችሁ፣ የብሔር ልዩነታችሁ፣ የሀብታምና ድህነት ልዩነታችሁ፣ የበሽታና የጤንነት ችግራችሁ የሚጀምረው ከዚህ ጨለማ ከሆነው ከሱ ነው እንጂ ከእናንተ ከሰው ልጆች እርስ በርሳችሁ ከሚሆን ችግር አይደለም። የሰው ልጆች ማወቅ ያለባቸውን እውነተኛ ጠላት መጽሐፍ ቅዱሳችንም ሊያስተምራችሁ የሚፈልገውን እውነተኛ ጠላት እወቁት። ሐሳቡን አትሳቱ። እርሱ ነው ጠላታችሁ። እርሱ ነው ጨለማ። እርሱ ነው የሰው ልጆች ባሪያ አድርጎ የያዘው። ለዚህ ነው ጌታ ኢየሱስ ሲመጣ ሃይማኖት አልፈጠረም። ጌታ ኢየሱስ ሲመጣ እውቀት አላስተማረም። ጌታ ኢየሱስ ሲመጣ እኔ ብርሃን ነኝ አለ። እኔ ህይወት ነኝ አለ። ለምን? ህይወታችንን የነጠቀ ሞት የሚባል አለ። በጨለማ በሞት ጥላ አገር ለኖረ ህዝብ ብርሃን ወጣ ተብሎ ህፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል የተባለው። ስለዚህ ጨለማ ውስጥ እየኖርን ነበር ማለት ነው። በጨለማ ነበር ምንመላለሰው ማለት ነው። ጨለማው ማን ነው? በሞት ጥላ በጨለማ አገር እየኖራችሁ ነው። ስለዚህ ነው ህፃን የተወለደው ወንድ ልጅ የተሰጠን አማኑኤል የመጣው ህይወት የሆነው ብርሃን የሆነው ፍቅር የሆነው ቸር የሆነው ከእግዚአብሔር ጋር ጠላቶች እንድንሆን መሃል ላይ የተሰራውን ስራ ለማፍረስ የእግዚአብሔር ልጅ ኢየሱስ ተገለጠ። የኢየሱስ መገለጥ ምክንያቱ ጨለማ ውስጥና በሞት ጥላ የሰው ልጆች ባሪያ ስለሆኑ ነው። ስለዚህ ጨለማ ማን ነው? ሌላ ሃይማኖት ነው ወይ ጨለማ? ሌላ ቡድን ነው ወይ? ሌላ ብሔር ነው ወይ? ወይንስ የሰው ልጆች ከነሱ ዘር ያልሆነ ሌላ ከሰማይ የወረደ ሰውን የሚጠላ የሰው ጠላት ሰውን ከኤደን ገነት ያባረረ ሰውን ያሳተ
የዚህ ዓለም አምላክ የሚባል ሰውን እየገደለ ያለ ሞት የሚባለው ላይ ስልጣን ያለው የሰው ልጆች ጠላት የሆነው እርሱ ማን ነው? ሐዋርያ ሥራ ምዕራፍ 13 ላይ ሐዋርያው ጳውሎስ አንድ ጠንቋይ የነበረ ሰው በዚህ በመጽሐፍ ቅዱስ ላይ በርሃ ኢየሱስ የሚባል አንድ ጠንቋይ የነበረ ሰው ኤልማስ የሚሉት ስሙም እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። አገረ ገዢውን ጳውሎስ የሚባለውን አገረ ገዢ ከማመን ሊያጣምመው ፈልጎ ተቃወማቸው ይላል። ምንድን ነው ይሄ ሰውዬ? ይሄ ሰውዬ ወንጌልን ለምን ተቃወመ? ወንጌልን የሚቃወመበት ምክንያቱ ምንድን ነው? መጽሐፍ ቅዱሳችን እዚህ ላይ ሲናገር ምን ይላል? ቁጥር 6 ላይ ደሴቲቱን ሁሉ እስከ ፋርስ ምዕራፍ 13 ቁጥር 6 በዞርን ጊዜ በርሃ ኢየሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርዲዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስና ሳውል ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙም እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ይህ ሰውዬ ጠንቋይ ነው፣ ሐሰተኛ ነቢይ ነው። በሌላ ማርኛ ሐሰተኛ መንፈስ ይሰራበታል። ሐሰተኛ ነቢይ፣ ሐሰተኛ መንፈስ ማለት በመጽሐፍ ቅዱሳችን ውስጥ የተቀመጠው የሆነ ሃይማኖትን የሚቃረን ከሆነ ቡድን አባል ያልሆነ የሆኑ ሰዎች የሚቃወሙት ማለት አይደለም። ሐሰተኛ ነቢይ፣ ሐሰተኛ መንፈስ ማለት የወንጌልን እውነት የሚቃወም የእግዚአብሔርን የኢየሱስ ክርስቶስን ማዳን የሚሰበከውን ስብከት የሚቃወም ማለት ነው። ብርሃን የሆነውን ክርስቶስን፣ ጽድቅ የሆነውን መልካም መንገድ፣ መልካም ትምህርት የሚቃወም ማለት ነው። ሐሰተኛ ነው አንድ ሰው ስንል ሐሰተኛነቱ የሚታወቀው በወንጌል እውነት ላይ ተቃዋሚ ሆኖ ሲነሳ ነው። ድንገትም ይሄ ሰው መጽሐፍ ሲናገር አይሁዳዊ ነው ይላል። አይሁዳዊ ሰው ነው ይላል። ሐሰተኛ ነቢይ ነው ማለት በክፉ መንፈስ የሚመራ ነው። ከጀርባው የጨለማ መንፈስ አለ፣ የክፉ መንፈስ አለ። ልጅነቱም ለሰይጣን ነው። ተመልከቱት ምን እንደሚል መጽሐፍ። ጳውሎስ በመንፈስ ቅዱስ ተሞልቶ የሚናገረውን ስሙ። ጳውሎስ በመንፈስ ቅዱስ ሲሞላ ሰውየውን ትንቢት ተናግራለህ አንተ፣ ሐሰተኛ ትንቢት ተናግራለህ፣ ትንቢት አልተፈጸመም፣ እንደዚህ አይደለም ያለው። ሐሰተኛ ብሎ ያለበት ዋና ምክንያት ይሄ ነው። በመንፈስ ቅዱስ ተሞልቶ ጳውሎስ እንዲያለው ቁጥር 9 ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ፣ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅን ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍም አለ። አያችሁት ምን እንዳለው? አንድን ሰው ሐሰተኛ የክፉ መንፈስ ለማለት ከተፈለገ ሰውየው ከልቡ ነው የሚጀመረው። ልቡ ምን አይነት ነው? አንዳንዶች የሃይማኖት መሪ ሆነው የሃይማኖት ስርዓት ተከታይ ሆነው ልባቸው ግን ክፉ ነው። የክፋት ልብ ያላቸው አሉ። ጳውሎስም በመንፈስ ቅዱስ ተሞልቶ ትኩር ብሎ አየውና የሰውየውን ማንነት ሲገልጠው ከልቡ ነው የጀመረው። አንተ ተንኮል ሁሉ፣ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍም። አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለ። እዚህ ጋር የምንመለከተው ይሄ ሰውዬ የቀናውን የጌታ መንገድ እንዴት ነው የተቃወመው? ምንጩ ምን ነበር?
አይሁዳዊ ነው ሲባል እንግዲህ ሃይማኖተኛ ነው ማለት ነው። ሃይማኖት አለው ወይንም ደግሞ ጠንቋይ ነው ሲባል ደግሞ የክፉን መንፈስ ይለማመዳል ማለት ነው። ከዛ ደግሞ ቀጥሎ የሐሰተኛ ነብይ ነው ሲባል ሐሰተኛ የሆነ ሐሳብን ይናገራል ማለት ነው። አንዳንድ ጊዜ ሐሰተኛ ነብይ ምናምን እየተባለ የሚወራ ትንቢት ተናግሮ ያልተፈጸመለት ሰውዬ እየተባለ ነው። ግን አይደለም። እውነቱ ሲታይ ክፉ መንፈስ የሚነዳቸው ሰዎች እነርሱ ራሳቸው ሐሰተኞች ናቸው። ይሄንን የምንረዳው የልባቸውን ክፋት ምን ይሆኑ የሰው ልጅ ጠላት የሆነውን የዲያብሎስን ሐሳብ የሚያስተናግዱና የቀናውን የጌታ መንገድ ሰዎች የሚድኑበትን የወንጌል አሰራር የሚቃወም ሰው እርሱ የዲያብሎስ ልጅ ነው። እርሱ ክፉ ልብ ያለው ሰው ነው። ሁልጊዜ ሰዎችን ለማጥቃት ለማጥፋት የወንጌል አገልጋዮችን ወንጌልን የሚሰብኩ ሰዎችን ኢየሱስ ክርስቶስ ሰዎች እንዲቀበሉ የሚያደርጉ ሰዎችን የሚቃወም ሰው የጨለማ ዓለም አገልጋይ ነው። የክፉ መገለጫ መሳሪያ ነው። ሰዎች እንዲድኑ የሚያረጉማ ይሰራሉ፣ ይሳሳታሉ። በአንድም በሌላም የክርስቶስን ወንጌል ወደ ፍጹምነት ያደጉ ስኬዱ ድረስ የተለያየ መንገድ ላይ የተለያየ ነገር ሊገጥማቸው ይችላል። ነጥቡ ግን ምንድነው? ዋናው ነገር የልብ ክፋት የየትኛው መንግስት መገለጫ ነው? የየትኛው መንግስት መጠቀሚያ ሆነው ነው ሰዎች ይሄንን የክፋት ልብ የሚያደርጉት? ጳውሎስ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የጽድቅ ጠላት የዲያብሎስ ልጅ ብሎ ይጠራዋል። ወገኖቼ የሰው ልጆች ጠላት ጨለማ ነው። አሁን ጨለማውን ነው በትክክል መለየት ያለብን። እኛ የሰው ልጆች አንድ ነን። ዩኒቲን የማይሰብክ ማላችን መለያየትን የሚፈጠር ማላችን ተቃውሞን የሚያስነሳ በማላችን የወንጌልን እውነት በነጻነት እንዳይደረግ የሚያደርግ ሁሉ እርሱ የዲያብሎስ መልእክተኛ ነው። ወገኖቼ ሰይጣን የፖለቲካ ጸብን አይደለም በአለም ላይ የሚነዛው። ሰይጣን የኢኮኖሚ ጸብን አይደለም የሚነዛው። ዋናው የሰይጣን መልእክትና መልእክት የሚያተኩረው ብርሃን የሆነውን አርነት የሚያወጣንን ቤዛችንን መድኃኒታችንን ጌታችንን ኢየሱስ ክርስቶስ መቃወም ነው የሚፈልገው። ሲቃወም ሰይጣን ኢየሱስ ክርስቶስ እንዲነው እንዲያነው እያለ አይደለም የሚቃወመው። ኢየሱስ ክርስቶስን ሲቃወም ሰይጣን የሚቃወመው በቆላሲያስ መጽሐፍ ምዕራፍ 2 ላይ እንደተቀመጠው በእነኚህ መንገዶች በመግባት ነው። ቆላሲያስ ምዕራፍ 2 ቁጥር 8 እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና የመጀመሪያው በባህል በሚመስል ስርዓት ውስጥ ሆኖ ሰይጣን የሰው ልጆች ብርሃንን እንዳያዩ ይቃወማል። ምን ማለት ነው? ባህላችን እኛነታችን እንደዚህ ምናምን እያለ ወግ የሰው ወግ tradition ይለዋል እንግሊዘኛው። ባህልን አማክሎ የቀደሙ አባቶች የሚኖሩት ኑሮ አማክሎ ይሄ ነገር ወንጌል ከባህል ጋር እንዲተሳሰር የወንጌል አስተሳሰብ የባህል አስተሳሰብ እንዲሆን በማድረግ መለያየትን እርስ በርስ በሰውና በሰው መሃል በማምጣት አንዱ ካንዱ የተለየ እንደሆነ እንዲያስብ በማድረግ ወንጌልን ይቃወማል። ምን ይላል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት። ይሄ ደግሞ የዓለም የመጀመሪያ ትምህርት የሚባለው የሙሴ ሕግ ነው። ጳውሎስ በዚህው ስፍራ በዚህው ምዕራፍ ቁጥር 21 ላይ ሲናገር በዓለም እንደምትኖሩ እንደ ዓለም እንደ መጀመሪያ ትምህርት አትያዝ አትቅመስ አትንካ ለሚል ለምን ትገዛላችሁ ይላል። አትያዝ አትቅመስ አትንካ ሃይማኖታዊ ስርዓቶችን በመጠበቅ ጽድቅ የሚገኝ የሚያስመስል የሕግ ትእዛዝን በመጠበቅ ብርሃን የሚያበራ የሚያመስል የሕፃናት መምህር በጨለማ ላሉ ብርሃን የእውሮች መሪ ለመሆን የሚደረግ ሃይማኖታዊ ቀመር እሱን በመከተል የክርስቶስ ተቃዋሚነትን ይፈጥራል። ለምን?
ሃይማኖታዊ ቀመር ይሄ ጠላትን ሰይጣንን እንድታይ የሚያረግ ሳይሆን ሃይማኖታዊ ቀመር ወንድም ጠላት እንደሆነ አንተ ከወንድም እንደምትሻል ጳውሎስ እንዳለ በዘመኔ ከነበሩት ካንዳንዶች ከብዙዎች ይሻላለሁ እኔ አይሁዳዊ ነኝ ከአዛብ ጋር አልበላም የሚል ጳውሎስ ግን ኖ ወንጌላችን ባህል አይደለም አንተ አይሁዳዊ ስትሆን በአዛብ ኑሮ መኖር አትፈልግም አዛብ በአይሁድ ኑሮ እንዲኖሩ ለምን ትፈልጋለህ ወንጌል ከባህል ጋር አይሄድማ ወንጌል ከህግ ጋር አይሄድም ወንጌል ከሃይማኖት ቡድን ጋር አይሄድም ወንጌል ቀጥተኛ አስተሳሰቡ አንድና አንድ ነው የጨለማ መንግስትን ማፍረስ የዲያብሎስን ስራ ማፍረስ የሰው ልጆችን መዳን በሞት ጥላ በጨለማ ላሉ የሰው ልጆች ብርሃን ማውጣት ብርሃን መግለጥ ብርሃናቸውም አንድና አንድ ነው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር በዓለም ነበር እርሱም ኢየሱስ ክርስቶስ ነው ለሰው ሁሉ የሚያበራው ብርሃን በሞት ጥላ በጨለማ የሄደ ህዝብ ብርሃን አየ ፀሐይ አይደለም ይወጣላችሁ ጨረቃ አይደለም ይወጣላችሁ ህፃን ተወልዶልናል ወንድ ልጅ ተሰጥቶናል አለቅነት በጫንቃው ላይ ነው የተባለው በሞት ጥላ በጨለማ አገር ለሚኖር ህዝብ ብርሃን ወጣላቸው በተባለው በትንቢተ ኢሳይያስ ምዕራፍ 9 ላይ ከቁጥር 1 ጀምሮ ባለው መርህና ስርዓት ውስጥ የተገለጠ እውነት ነው ወገኖቼ እውነት ልንገራችሁ ጠላታችሁ ሞት ነው ጠላታችሁ ጨለማ ነው የማታዩት የጨለማ መንግስት አለ የጨለማ ስልጣን አለ ሰው ከመፈጠሩ በፊት ቅድም እናነበብኩላችሁ በዘፍጥረት ላይ ያለ አንዳንድ ሰዎች ባህልን ሲያራምዱ የዚህ ጨለማ መንግስት በር ይሆናሉ አንዳንዶች ሃይማኖትን ሲያራምዱ የዚህ ጨለማ መንግስት በር ይሆናሉ አንዳንዶች ፍልስፍናን ሲያራምዱ የዚህ ጨለማ መንግስት በር ይሆናሉ አንዳንዶች የሰውን ስርዓት በሰው ወግና ስርዓት ይላል ስርዓት ሲያራምዱ የዚህ ጨለማ መንግስት በር ይሆናሉ እኔ አሁን የምጠይቃችሁ እያራመዳችሁት ያላችሁት ሐሳብ የጨለማ መንግስት መገለጥ ነው ወይንስ የወንጌል ለሰው ልጆች ብርሃን የሚሰጥ የምስራች ነው ይሄንን የጨለማ መንግስት ካላለፍነው ካልነቃንበት በኤደን ገነት ሞትን በሰው ዘር ላይ ያመጣው ሰይጣን አሁን ደግሞ መዳናችን የተገለጠበትን ብርሃን የሆነበትን የእግዚአብሔር ልጅ ኢየሱስን የሚቃወም ሕያውነቱን የሚቃወም መልካምነቱን የሚቃወም አዳኝነቱን የሚቃወም ወንጌልን የሚቃወም መንፈስ ቅዱስን የሚቃወም ትንቢትን የሚቃወም ፈውስን የሚቃወም ታምራትን ትምህርትን የሚቃወም መንፈስ እርሱ የጨለማው መገለጫ ሃይማኖታዊ በር ነው እውነቴን ነው የምነግራችሁ እኔ በሃይማኖት እንደማላምን ነግሬያችኋለሁ ቡድን የለማ እዚህ ምድር ላይ ነው የተከፋፈልነው እኔ አንድ ጠላት ብቻ ነው ያለኝ እርሱም የጨለማው መንግስት ነው እርሱን ነው አሁን እያሳየኋችሁ ያለሁት እርሱ የወንጌል ጠላት የሆነው የኢየሱስ ክርስቶስ ተቃዋሚ ሆኖ ወንጌልን ተቃርኖ የቆመው ሰይጣን ነው መጽሐፍ ሲናገር በእርሱ ህይወት ነበረች ይላል ህይወትም የሰው ብርሃን ነበረች ይላል ብርሃንም በጨለማ ያበራል ይላል ጨለማ አላሸነፈውም ይላል ኢየሱስም ብትይዙ ብርሃንን ብትይዙ በጨለማ ላይ በሞት ጥላ ላይ ታበሩበታላችሁ የኢየሱስ ህይወት ለእናንተ ብርሃናችሁ ነው ጨለማን የምታሸንፉበት ዲያብሎስን የምታሸንፉበት የኢየሱስ ህይወት ብቻ ነው አርነት ሊያወጣችሁ የሚችለው የኢየሱስ የመስቀል ስራ ብቻ ነው አርነት ሊያወጣችሁ የሚችለው የኢየሱስ ወንጌል ብቻ ነው አርነት ሊያወጣችሁ የሚችለው ይሄ ብርሃ ኢየሱስ የሚባለው ሰውዬ ሄልማስ የሚሉት በሐዋርያ ስራ ላይ ያለው ማለት ነው ምን አይነት አስተሳሰብ ያለው ሰው እንደሆነ ታውቃላችሁ ሰዎች እንዳያምኑ የሚያጣምም መንፈስ የሚሰራበት ሰው ነው የሰዎችን እምነት ጽድቅ የቀናውን የጌታ መንገድ ማለት የሰላም መንገድ የሆነውን የወንጌል መንገድ የሆነውን
እምነትን ብልጽግና ጤንነትን ክርስቶስ ተቤዥቶን የነጻ ያወጣንን ቅን መንገድ የሚያጣምም ክፉ ሰው ነው። ምክንያቱም የሚሰራበት የጨለማ የጥንቆላ መንፈስ ነው። ገዢዎችን ማጣመም ይፈልጋል። የአገር መሪዎችን ማጣመም፣ ባለስልጣኖችን ማጣመም ይፈልጋል። ለምን? ባላቸው ስልጣን ተጠቅሞ ወንጌልን ለማቆም። ሰይጣን በሰዎች ምድር ላይ ባሉ ሰዎች ካልተጠቀመ መንፈስ ስለሆነ ማንነቱን መግለጥ አይፈልግም። ምድር ላይ ደግሞ ኃይል ያላቸው ባለጠጎች ኃይል ያላቸው ባለስልጣኖች፣ የፖለቲካ ስልጣን ያላቸው ህዝብን የሚያስተዳድሩ ኃይል ያላቸው ተጽዕኖ ፈጣሪ የሆኑ ፍልስፍና እውቀት ጥበብ አላቸው የሚባሉ ሰዎች ኃይል አላቸው። የሃይማኖት መሪዎች ኃይል አላቸው። ስለዚህ ሰይጣን ምን ይፈልጋል ማለት ነው? እነኚህ ሰዎች ምድርን እየመሩ ያሉ ካልባነኑ፣ ካልበራላቸው፣ የክርስቶስ ወንጌል ብርሃን ካላስተዋሉ እንደዚህ አይነት የአመጽ መንፈስ የሚሰራባቸው ሰዎች የነሱን ኃይል ተጠቅሞ የጨለማን መንግስት በመትከል የጽድቅንና የወንጌልን ብርሃን ማጣመም ይፈልጋሉ። እንደ አይን መንፈስ ያለባቸውን ሰዎች ልንነቃ ይገባናል። ወንጌል ምንድነው? እኔ መሰብክል ወንጌል ምንድነው? እኔ መሰብክል ወንጌል ሰላም ነው። የሰላም መንገድ ነው። ብልጽግና ነው። ከድህነት ትወጣለህ። ክርስቶስ ስላንተ ዳውኑላል። ትፈወሳለህ። አምላካችን ሕያው ነው፣ ይፈውሳል። ከኃጢአት ትነጻለህ። ኢየሱስ ደሙን አፍስሶልሃል። ከእርግማን ከክፉ ከጨለማ ዓለም ሟርት፣ ድግምት፣ ጥንቆላ ከሚያረጉብህ ነገር የተከለልክ የተጠበቅክ ትሆናለህ። መላእክት ዙሪያን ይጠብቀዋል። የእግዚአብሔር ወገን ከሆንክ፣ የብርሃን ልጅ ከሆንክ፣ ይህ እኮ ነው የኛ ወንጌል። በክርስቶስ ኢየሱስ የምስራች ነው ወንጌላችን። ይህንን የቀና የጌታ መንገድ የሚያጣምሙ ምን ቢሆኑ ሚስጥሩ አንድ ነው። ከጀርባቸው የሚሰራው የጨለማ መንፈስ ነው። ወገኖቼ ጠላታችሁ ጨለማ ነው። ልትባንኑ ይገባችኋል። ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ። ክርስቶስ ያበራላችሁ።